አበክድን ማስተማር በሐሳብ ደረጃ በጣም ተቀባይነት ያለው ነገር ነው። ምክንያቱም እንግሊዝኛ ቋንቋ ፊደሎቹና ድምጾቹ ቀጥታ የተጣመሩ ስላልሆነ በዛ መንገድ ካላስተማርናቸው ልጆቹ ማንበብ አይጀምሩም። ችግር ግን የሚፈጠረው ለአንድ የእንግሊዝኛ ፊደል አንድ ድምፅ መስጠት ስንጀምር ነው። ስለዚህ እንግሊዝኛ ቋንቋ በባህሪው አብዛኞቹ ፊደላት ከአንድ በላይ ድምፅ ስላላቸው በአንድ ድምፅ እያሰርን ስንሰጣቸው ከዛ ልጆቹ ካስተማርናቸው ይልቅ ግራ የምናጋባቸው ነገር ይበልጣል። ለምሳሌ ሲ ፊደልን ብንወስድ በፊደል ስም ስንጠራት ሲ እንላታለን። በቃል ውስጥ ግን እንደ ስ፣ እንደ ክ፣ እንደ ች እና እንደ ሽ ሆና ትመጣለች። ስለዚህ 4 የተለያዩ ድምጾች ተወክላለች ማለት ነው ብቻዋን። ኢቭን ከኤች ጋር ደግሞ ተጣምራ ስትመጣ ሲኤች እየሆነች ደግሞ ሌላ ድምጾች አሁንም ሌላ 3 ድምጽ እንደ ክ፣ እንደ ችና እንደ ሺ ትነበባለች። ስለዚህ መጀመሪያ እስኪ ብቻዋን ያለችውን እንይ። ለምሳሌ እንደ ስ የምትነበበው ኢ አይ ወይም ዋይ ከተከተሏት ነው። ለምሳሌ ሴል ስንል ሲን ኢ ስለተከተለቻት ስ ተነባለች ማለት ነው። ሲቲ ኦር ሲሪ ስንል ሲን አይ ስለተከተለቻት እንደ ስ ተነባለች። እንደ ክ ደግሞ የምናነባት ከነዚህ ከሶስቱ ቫውሎች ውጪ ማንኛውም ቫውልና ኮንሶናንት ከተከተላት ነው። ለምሳሌ ክራይ ስንል አር ስለተከተለቻት ነው ማለት ነው ብለን ያነበብናት። ወይም ከት ስንል ከሲ ቀጥላ ዩ ስለመጣች ነው ሲ ክ የሆነችው። ከዚህ በተለየ ግን ኤክሴፕሽንስ አሉ። ለምሳሌ ሲን 2 እና ከዛ በላይ ቫውል ፊደላት ከተከተሏት ሺ ትሆናለች። ለምሳሌ አውሽን እና ሳውሽል ስንል ፊደሏ ሲ ነች፣ ግን እንደ ሽ ነው የተነበበችው ማለት ነው በተከተሏት ቫውሎች ምክንያት። አራተኛው ደግሞ ከጣሊያንኛ ቋንቋ የተዋሳቸውን ቃላት እንግሊዝኛ እንዳለ ድምጾቹን ስለሚያመጣቸው ለምሳሌ ቸሎ፣ ከንቸርቶ፣ ቸሊኒ የሚሉ ቃላትን ሲጠራ ሲ ነች፣ ግን በቺ ድምፅ ነው እንዲነበቡ የሚያደርገው። ስለዚህ እንደዚህ አይነት ግራ መጋባት እንዳይገጥማቸው ልጆች አንዷ ፊደል በ4 የተለያዩ ድምጾች እንድትነበብ ስለሚያስገድድ ቋንቋው እነዚህንም አጣምረን አብረን ማናስተምራቸው ከሆነ ሲ ክናት ብለን ቻት የምትል ቃል ለማስገባት ምሳሌ እንዲመቸን አስማምተን እያስተማርን ልጆቹን ካለፍናቸው ወደኋላ ተመልሰው ችግር ውስጥ መውደቃቸው የማይቀር ስለሆነ ነው። እንደዚህ ግን እንግሊዝኛን ጥርት አድርጋችሁ የመማር ፍላጎት ካላችሁ የኔን ስልጠና መቀላቀል ትችላላችሁ። ለተጨማሪ መረጃ ባዮ ላይ ባለው ስልክ ደውሉ።